እናንዳት አማትበል መጀመሪያ እስቲ ቤቱን ተወዳጁ ተዋናይና ደራሲ አለማየሁ ታደሰ በኪነ ጥበቡ ዓለም በርካታ ስራዎችን እየሰራ የሚገኝ አንጋፋ አርቲስት ነው። አለማየሁ በሰራቸው ፊልሞች መስሎ ሳይን ሆኖ በመጫወቱ በሀገራችን በሚዘጋጁ የፊልም ሽልማቶች በርካታ ሽልማቶችን አግኝቷል። አርቲስቱ ደጅደሙና በተሰኘው ባሳየው ድንቅ ትወና ችሎታ አንዳንድ የፊልሙ ተመልካቾች አርቲስቱ በፊልሙ ላይ ተላብሶ በተጫወተው ገጸ ባህሪ ላይ በመኪና ሊገጩ ደርሰው ነበር። ተጨማሪም በስልክ እየደወሉ በፊልሙ ተላብሶ በተጫወተው ገጸ ባህሪ ላይ በትክክለኛ ህይወቱ ተመሳሳይ መስሏቸው ቁጣቸውን ገልጸውለት ነበር። ይህም የሆነው በሚሰራቸው ፊልሞች በትክክል ገጸ ባህሪው የሚፈልገውን ካራክተር ተላብሶ በመጫወቱ ነው። አርቲስት አለማየሁ ታደሰ ባለስዳርና የሶስት ልጆች አባት ነው። ታዲያ አርቲስቱ ባለቤቱን ያገኘበትን አጋጣሚ አስገራሚ ነበር። በዛሬው ዝግጅታችን ተዋናይና ደራሲ አለማየሁ ታደሰ ከባለቤቱ አርቲስት ማርታ ጌታቸው ጋር የተገናኘበትን አስገራሚ አጋጣሚ፣ ስለ አርቲስቱ በህዝቡ በስፋት አይታወቁም የምላቸውን የምነግራችሁናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተወዳጁ ደራሲና ተዋናይ አለማየሁ ታደሰ በሀገራችን በኪነ ጥበብ ዓለም በትዳር ህይወታቸው ስኬታማና ለሌሎች ምሳሌ ከሚሆኑ አርቲስቶች መካከል አንዱ ነው። በትዳር ህይወታቸው ስኬታማና ደስተኛ ከሚባሉ የሀገራችን አርቲስቶች መካከል ግሩም ኤርሚያስ፣ ፍጹም አስፋው፣ ሰለሞን ሙሄ፣ ሻዊት ከበደ፣ ሩታ መንግስተአብ፣ ሄለን በድሉ፣ ዓለም ሰገድ ተስፋ ይጠቀሳሉ። ከነዚህ መካከል በትዳር ህይወታቸው እስካሁን ስኬታማ ናቸው ከሚባሉ አለማየሁ ታደሰም ይጠቀሳል። አርቲስት አለማየሁ ታደሰ ከባለቤቱ ማርታ ጌታቸው ጋር የተገናኘበት በአንድ የስራ አጋጣሚ ነበር። አለማየሁ ታደሰ የሳተራት የሚል ፊልም እንዲሰራ ይጠየቃል። በወቅቱም አርቲስቱ ገና ወደ ውቅና የመጣበት ጊዜ ነበርና ታዲያ የሳተራት የሚለውን ፊልም ፕሮዲስ የምታደርገው አንጋፋ ባለሙያ አዳነች ወልደ ገብርኤል ነበረች። ፊልሙ አብዛኛውን ጊዜ ልምምድ ሆነ ቀረጽ የተደረገው በፕሮዲውሰሯ አርቲስት አዳነች ወልደ ገብርኤል መኖሪያ ቤት ነበረ። ፊልሙ ወደ ቀረጻ ከመግባቱ በፊት አንዳንድ አርቲስቶች ካስት ሲደረጉ የአዳነች ወልደ ገብርኤል ልጅ አለማየሁ የአሁኑ ባለቤት ማርታ ጌታቸው አለማየሁ የፊልሙ መሪ ተዋናይ ሆኖ እንዲጫወት ፍላጎት አልነበራትም። ምክንያቱ ደግሞ በወቅቱ አርቲስቱ በቲያትር እንጂ በፊልሙ ታዋቂ ስላልነበረ። ነገር ግን እናቷ አርቲስት አዳነች ወልደ ገብርኤል በትወናው ጎበዝ እንደሆነ ስለምታውቅ ልጇን ለማግባባት ሞከረች። በዚህ ጊዜ ማርታ አለማየሁ የሚሰራቸውን ቲያትሮች ተመለከተች። እውነትም ጎበዝ እንደሆነ አወቀች። ከዛም ፊልሙ በሚሰራበት ጊዜ መታወቅ ቻሉ። እየቆዩም ግንኙነታቸው በድብቅ ቢሆንም መስመር መያዝ ጀመረ። አርቲስት አለማየሁ ታደሰ አርቲስት ማርታ ጌታቸው ጋር የጀመረው የፍቅር ግንኙነት ጥሩ ቢሆንለትም አንድ ነገር ችግር ሆነበት። የአርቲስቷ ወላጅ እናት አርቲስት አዳነች ወልደ ገብርኤል ምክንያቱ ደግሞ ከልጇ ጋር የፍቅር ግንኙነት መጀመሩን ስትሰማ ታዝነኝብኛለች በማለቱ፣ በዚህም አርቲስቶቹ በፍቅር ትንሽ ጊዜ ካሳለፉ በኋላ የሳትራት ፊልም ዳይሬክተሮችና ሌሎች ጓደኞቻቸው እየሄዱበት ያሉ መንገድ ጥሩ እንዳልሆነና ቤተሰቡ ከሰማ ችግር ያመጣል በማለት በመካከላቸው የተጀመረውን የፍቅር ግንኙነት እንዲያቋርጡ ነገሯቸው። አርቲስት አለማየሁ ታደሰ ከአርቲስት ማርታ ጌታቸው ጋር የፍቅር ግንኙነት በመጀመሩ ደስተኛ ቢሆኑም ወላጅ እናቷ ይህን ስትሰማ ትቀየመኛለች በማለት በመካከላቸው የተጀመረውን ግንኙነት ተቋረጠ። አርቲስቱም የእጣ ፈንታ ጉዳይ ሆነና ለሁለት ዓመታት ግንኙነታቸው ከተቋረጠ በኋላ በአንድ ጥሩ አጋጣሚ ለሁለት ዓመት ተቋርጦ የነበረው ፍቅራቸው እንደ አዲስ መቀጠል ቻለ። አርቲስት ማርታ ጌታቸው ከወላጅ እናቷ ጋር አንድ ፊልም ለማስመረቅ በፊልሙ ምርቃት ላይ ትገኛለች። በቦታውም አለማየሁ ታደሰ ተገኝቶ ነበረ። በጊዜውም አርቲስት አዳነች ወልደ ገብርኤል ካሁን በፊት የፍቅር ግንኙነት መጀመራቸው ስለማታውቅ ከእሷ በፊት ሰላም ተባባሉ። ቀጥሎም የፊልሙ ምርቃት ዝግጅት ካለቀ በኋላ የአርቲስቷ እናት ከአንድ እንግዳ ጋር ስለ ስራ ታወራለች። በሰዓቱም ማርታ ብቻዋን ቆማ ነበረ። አርቲስት አለማየሁ ታደሰ ብቻዋን ስትሆን እሷ ወዳለችበት በማምራት ማውራት ጀመሩ። በዚህ ጊዜ በመካከላቸው ተቋርጦ የነበረው ፍቅራቸው እንደ አዲስ ተቀሰቀሰ። የሁለታቸውን ግንኙነት ከተቋረጠ በኋላ ሌላ ምንም አዲስ ህይወት አልጀመሩ ነበር።
በዛሽ ቅስፈትም አርቲስት ማርታ ጌታቸው ለምንም አንጋባ ማለችው። እሱም ጀምረውት የነበረው የፍቅር ግንኙነት መቋረጥ ጉርቱ ስለነበረ ጥያቄዋን ተቀበለ። ቀጥሎም ለቤተሰቦቻቸው አሳወቁ። አርቲስቶቹ ከተለያዩ ከሁለት አመት በኋላ በቤተክርስቲያን ስርዓት በተክሊል ጋብቻ ፈጸሙ። ጥንዶቹ በትዳር ከተጣመሩ በርካታ አመታትን ያስቆጠሩ ሲሆን በትዳር ዘመናቸውም ሁለት ወንድና አንድ ሴት ልጅ አፍርተዋል። አርቲስት ማርታ ጌታቸው በርካታ ፊልሞችን፣ ቲያትሮችን የሰራ ሲሆን ብዙዎቹ የሚያውቋት ከዛም አልፎ የመጀመሪያ ስራዋ ነው ብለው የሚያስቡት ደርሶ መስ ተወዳጁ የቴሌቪዥን ድራማ አመት ባል የምትባለውን ገጸ ባህሪ ወክላ በተጫወተችበት ወቅት ነው። ነገር ግን አርቲስት ማርታ ጌታቸው ከአርቲስቱ ጋር በትዳር ከተሳሰረች በኋላ ሙሉ ጊዜዋን ለልጆቿ በመስጠቷ ከፊልም የራቀች ቢሆንም ከዛ በፊት መዘዝ፣ በቅኝትሽ፣ የኔታ፣ ሌሎችን ላይ በትወና በፕሮዲሰርነትም ተሳትፋለች። አሁን ላይ አርቲስቶቹ በርካታ ስራዎችን ለመስራት እቅድ ይዘው እየተንቀሳቀሱ ሲሆን ጃጉል የሚል የፊልም ፕሮዳክሽን ከፍተው እየሰሩ ይገኛሉ። ትውልድና እድገቱ በታሪካዊቷ ሀረር ከተማ የሆነው አርቲስት አለማየሁ ታደሰ በፊልሞቹና በቲያትሮቹ በርካታ ስራዎችን የሰራ ሲሆን ከዚህም ባለፈ ሌሎች አንጋፋ አርቲስቶች ጋር በመሆን ሆላንድ የተሰኘ የፊልም አካዳሚ በመክፈት ለፊልሞቻችን ድምቀት የሆኑትን በርካታ አርቲስቶች በማብቃት ወደ ፊልም ኢንዱስትሪ እንዲቀላቀሉ አድርጓል። በዚህም አርቲስቱ የሀገራችን የፊልምና የቲያትር ጥበብ እንዲያድግ ከፍተኛ አስተዋጽኦ አበርክቷል። ተወዳጁ አርቲስት አለማየሁ ታደሰ ከአሁን በፊት በማህበራዊ ሚዲያ ሞቷል የሚባል የተሳሳተ መረጃ ተሰራጭቶበት ነበረ። በእርግጥም አርቲስቱ የጉሮሮ ኢንፌክሽን አጋጥሞት ባቢሎን በሳሎን የተሰኘ ተወዳጅ ቲያትር ላይ መስራት አቆሞ ነበረ። በዚህም ፎቶዎቹን በማቀነባበር ፈጽሞ የተሳሳተ መረጃ ሊወጣበት ቻለ። ይህም ጉዳይ በወቅቱ አበሳጭቶት እንደነበረ በቀረበበት ሚዲያዎች ገልጾ ነበረ። ውድ የፍሪ ቲዩብ ቤተሰቦች፣ ተከታታዮች ለዛሬ ያስኩላችሁ ይህን ይመስላል። እንደተለመደው ሀሳብ አስተያየታችሁን አካፍሉኝ። ቪዲዮ ከተመቸው ላይክ፣ ሼር ያድርጉ። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እስከ ፕሮግራማችን ፍጻሜ አብራችሁ ለነበራችሁላ ከልብ እናመሰግናለን። የተረዳሽበት መንገድ ልጅቷ በደንብ ነው የታየችኝ። እዚህ ጋር ያለችው ልጅ ያንቺ ባህልሽ